በመከተል ደግሞ ለጥቂት ደቂቃ ከኔ ጋር የምንቆይ ነው የሚሆነው እና አንድ ትልቅ መልእክት ውስጥ ላይ አለ ጌታ ለዘላለም ይባረክ መጽሐፍ ቅዱስ ያዛችሁ ሰዎች የሐዋርያ ሥራ ምዕራፍ 1 ንፈት ከዚህ መጽሐፍ ከዚህ ከነገርኩላችሁ ክፍል በመነሳት የእግዚአብሔርን ቃል አብረን እንካፈላለን ትልቅ እግዚአብሔር ሐሳብ ነው ያለው እዚህ በርግጥ መጽሐፍ ቅዱስ ሙሉ በሙሉ ለሙከራ ያልተነገረ ለፉከራ ያልተነገረ ለህይወትና ለሥራ እግዚአብሔር የተናገረ ትልቅ መልእክት ነው ያለው ስለዚህ ይሄን ክፍል ግን በሐዋርያ ሥራ ያለውን ምዕራፍ 1 ላይ ቁጥር 11 ላይ ያለውን ብቻ በማንበብ በተቻለ መጠን ግን ጠቅለል ያለውን መጽሐፉን ሙሉ ሐዋርያ ሥራ በሙሉ ላውራላችሁ ፈልጋለሁ ታዲያ ሐዋርያ ሥራ በሙሉ አውራለሁ ይያልክ ምንድነው ሰዓት የምትለው ካላችሁ እግዚአብሔር ይረዳኛል አትፍሩ የሚያስችል እግዚአብሔር ነው በቁጥር 11 ላይ ያለውን ከኔ ጋር እናንብብ ደግሞም ከምሎን ጀምር ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል ይህ ከናንተ ዘንድ ወደ ሰማይ የወጣው ኢየሱስ አሜን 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 ወዶ ወደ ተወጣ ኢየሱስ ወደ ሰማይ የወጣው ኢየሱስ ማራሽያ ወደ ሰማይ ሲሄድ እንዳያችሁት እንዲው ምን ይሆናል ይላል በእናንተ መጽሐፍ ያዛችሁ እንዲው ምን ይሆናል እስኪ ይመጣል በሉ እስኪ ደግሞ እናንብብ አሁን አነበብነው ደግሞም ከምሎ ጀምረን ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ጥያቄው ዝም ብሎ አይደለም የተጠየቀው። ወደ ሰማይ ያያችሁ ለምን ቆማችኋል? ያለ ነው። ይህ ከናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ይላል። ክብር ለእግዚአብሔር ይሁን። ስለዚህ ቃል አጨብጭቡለት። ስለዚህ ግርማ ሞገሱ ኃይሉ ተስፋው ትልቅ አለው። ሃሌሉያ። እንዲህ በምል ርዕስ ጥቂት ጊዜ ላካፍልላችሁ ኢየሱስ ይመጣል በምል ርዕስ ኢየሱስ ሰው ሁሉ ያውጅ ኢየሱስ ይመጣል አረ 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 ተውት ይሄ ነገር ወደ ውስጣችሁ ላይ ሆነ ስራ ይሰራልና እስኪ ኢየሱስ ይመጣል በሉ እስኪ ኢየሱስ ይመጣል በርግጥ ኢየሱስ ይመጣል በየስ ያውራ ከኢኮኖሚ በላይ ነኝ በርግጥ ኢየሱስ ይመጣል በየስ ያውራ መልበስ አልበስ ከመልበስ ካልመልበስ በላይ ነኝ በርግጥ ኢየሱስ ይመጣል በየስ ስናገር ከመማር ለመማር በላይ ነኝ በርግጥ ኢየሱስ ይመጣል በየስ ስናገር ከስልጣን ከውቅና ከተዋቅነት ከአብታብነት በላይ ነኝ ለምን ከተባለ በነዛ ላይ ሁሉ ከፍ ብሎ ኢየሱስ ይመጣ ከሱ ላይ ከፍ እንላለን ሃሌሉያ ቀኝ እጃችሁን ከፍ አርጉና በደም ድምጻችሁን አንስታችሁ ኢየሱስ ይመጣል በሉ እስኪ ኢየሱስ ይመጣ አይሰማ ኢየሱስ ይመጣ ከዚህም በላይ በሉ ኢየሱስ ይመጣ ሃሌሉያ እውላችሁ መቼም ታውቃላችሁ አንዳንድ ጊዜ ሰዎች ምሳሌ ሲጠቀሙ ገበያ የሄደች እናት እስክትመጣ ልጅ እንዴት እንደመጓጓ ደጅ ደጅ ይያለ እንደምጠብቅ ሰዎች ይናገራሉ ደግሞም እውነት ነው ያደግንበቱ ነው እኔ እናቴ ገበያ ስትሄድ እስክትመለስ ድረስ የምኖረው ጉጉት እናቴ እናት ብቻ ሳይሆን ተቀይረ የምትመጣው ላይምስ እስኪመስለኝ ድረስ ያ እውነት ነው አንድ ነገር ልነግራችሁ ነው እናት ከገበያ እስክትመጣ የሚጠበቀው በሁለት ምክንያት ነው የመጀመሪያም የእናትነት ናፍቆት የእናትነት ፍቅር ቀጥሎ ደግሞ ባዶ እጇን እንደማትመጣ ተስፋ በማድረግ ነው ዛሬ ለም አንድ ነገር እላችኋለሁ የሚነደው ኢየሱስ እስኪ ኢየሱስን የሚወድ አትወዱትም እንዴ አይ ትወዳላችሁ እስኪ ኢየሱስ ሆይ በሉ እስኪ ኢየሱስ ሆይ ናፍቀኸኛል በሉ እወድሃለሁ በሉ እስኪ ና በሉ እስኪ እስኪ ማራናታ በሉ እስኪ አማኞች ሁሉ ይህን ነገር ማሰር አማኞች ሁሉ ክርስቲያን በሙሉ ይህን ነገር ማሰራሰር ለዚህም ነገር ትኩረት መስጣት ይሄንም ነገር ሁሉ ጊዜ ማሰብ ይጠበቅብናል ኢየሱስ ይመጣልና ሃሌሉያ በርግጥ አንዳንድ ጊዜ ኢየሱስ ይመጣል ሲባል አይገባንም ላይመስልን ይችላል ለምን ከተባለ ኢየሱስ ይመጣል የሚል ስብከት ከተሰበከ ሺህ ዓመታት አልፈዋል ኢየሱስ ይመጣል ከተባለበት ቆይቶ ሰባኪው ራሱ ሞቶ ሌላ ሰባኪ ጀምሮ ደግሞ ኢየሱስ ይመጣል ይላል አባቆለ ኢየሱስ ይመጣል ብሎ ሰብከዋል አባዶ ግሶ ብለዋል አባባ ዋንዳሮ ብለዋል ጋሽ ከዳሙ ብለዋል አባባ ከሬቦ ብለዋል ተራ ደርሶ ገረሙም ኢየሱስ ይመጣል ይላል
እነዛም ኢየሱስ ይመጣል ብሎ ሞተው እኔም ደግሞ ኢየሱስ ይመጣል እያልኩ እዚህ ከደረስኩ የሆነ ቀደም ከፊታችሁ የጸለይኩላችሁ እንደዛ ይጻን ደግሞ ኢየሱስ ይመጣል ብሎ ሊሰብክ ነው። አሜን። ኢየሱስ ስም አሜን ማለትስኪ አንድ ነገር ላችኋለሁ እስኪ መጣራሱ ይመጣል ሲባል ውስጣችን ላይ ሐሴ ተስፋ የሚለጥልን ሰዎች ይደር ኢየሱስን እንደገዋለን ይመጣል። እስኪ አንድ ሰው ጮህ ይመጣል ማለትስኪ እናንተ ሰዎች አባቶቻችሁ ደፍሪካ ያላችሁ ወዳጆቼ ባሮቻችሁ ወይ ወንድሞቻችሁ ደፍሪካ ወይ ዱባይ አሜሪካ ያላችሁ እንመጣለን ስሉ የሚሰማችሁ ደስታ ትዝላችኋል። እናንተ ግን ወንድማችሁን ወይ ቤተሰብ ፍቅር ስላለ ቀጥሎ ደግሞ የሚመጣላችሁ ስማርትፎን ትዝብሏችሁ። እኔ ግን ኢየሱስ ይመጣል ሲባል ውስጤ ላይ ደስታ የሚፈሰው ለምን እንደሆነ ታውቃለህ? እኔ ኑሮ ኢየሱስን እየጠበኩ እንጂ ኑሮ ለውጣ ለምን ነው? አሜን። ድንገት እየተማርኩ ልታገኘ ይችላል። ድንገት ወደ ቦታ ላይ እንጀራ ሲበላ ልታይ ይችላል። ልብስ እየቀየርኩ ልየገዛው ልታይ ይችላል። እኔ ምኖረው ግን ለግሬ መንገድ ነው። አንድ መጠብቆ ውድ ሰው አለኝ። አንድ መጠብቆ አምላክ አለኝ። አንድ ሰው ጮ ይመጣል። ድጋሚና ይመጣል ማለት እስኪ ማታራሽ ከማዲያ እናንተ ሰዎች የብዙ ሰዎቻችሁ ግባችሁ ነው አታታ ማራዲያ መራ መማርኮ ግባችሁ ነው ታቃ ሳሉ እግረ መንገዳችን ነው የሆነ ድግሪያችን እግረ መንገዳችን ነው የሆነ ደመወዛችን እግረ መንገዳችን ነው የሆነ ቤታችን እግረ መንገዳችን ነው ተሽከርካሪዎቻችን ዋናችን ኢየሱስ ነው። አሜን። ከዳርስ ከዳርስ ወጭ ሆ ኢየሱስ ይመጣል ለብለ ይለ ባህቶ ሱኮባና ሽፋራ ሃሌሉያ። አሜን። ይብላኝ ዋናው ገንዘብ ለሆነው ይብላኝ ዋናው ትዳር ለሆነው ይብላኝ ዋናው ቤቱ ለሆነው ዋናው ቀና ለሆነው አይደለም እነሱ ነገሮች ነጋ በዘሮ የተጣፉ ናቸው የእግረ መንገድ ጉዳዮች ናቸው። ዋና ኢየሱስ ይመጣል። አሜን። ጮሃችሁ ኢየሱስ ይመጣል በሉ እስኪ። ኢየሱስ ይመጣል። አሜን። አንተ ትቀልዳለህ እንዴ? ኢየሱስ ይመጣል ስለ ይሄን ስብከት ባይሰበክ አንተ አልቆል ጠፍታል። በቃ ምን ተስፋ አለ ከዚህ በላይ? በነገራችን ላይ ልንገራችሁ የኛ ታላቁ ጥቅማችን የኛ ታላቁ ስኬታችን የኛ ታላቁ ደስታችን የኢየሱስ መመለስ። አሜን። ሃሌሉያ። ከተገባለው ሰው ዞር ብላችሁ እይታችሁ ነካ አርጋችሁ ደስ ይበል ይበሉ እስኪ። የሚወድ ኢየሱስ የሚተወደው ኢየሱስ ይመጣል በሉ እስኪ። በክብር ይመጣል በሉ። በታምራ ይመጣል በሉ። በመላእክት ታጅቦ ይመጣል በሉ እስኪ። ያኔ በሉ እስኪ ጥያቄ አይኖርም በሉ እስኪ። ደስ ያለው ሰው አሜን አሜን አሜን። ሃሌሉያ ሃሌሉያ። ይሄን ሲሰማ ሰይጣን ያመዋል፣ ይነድበታል፣ ይበሳጫል፣ ይርበተበታል። አመለጡኝ ብሎ ይሮጣል። ማምለጣችን ግን እውነው ነው ይቀራል። አሜን። ስለም ቅድም እንደነገርኳችሁ ባይመስልም ኢየሱስ ይመጣል። አሜን። ለምን ከተባለ ቅድም እንደነገርኳችሁ ይነጋል፣ ይመሻል። አንዱ ደፋር እንደዚህ አለ፣ እግዚአብሔር የለም እንዳንል ይነጋል፣ ይመሻል፣ የሚሆነው ነገር ግን ግራ ያጋባናል አለ። እኛ ግራ አይገባንም፣ መንፈስ ገብቶብናል። በሽልው የበ ከበል የዚህ አንተ ኢየሱስ ጌታ ባክ ለዚህ ቤት ነክቶላታል። አሜን። ማንም አያጠፋ ፀሐይ ወቶላታል። እጃችሁን ከፈርጉና ነክቶልናል በሉ እስኪ። እንዳልኩና ከፍታችን በሉ እስኪ። እየጨመረ እንጂ እየቀነሰ አይመጣም። ጮና ኢየሱስ ይመጣል በሉ እስኪ። ይሄን ያየ ሰይጣን ይበሳጫል። እኛ ግን ከፍ ይያለን ከፍ ይያለን። ድንገት አርፕላን ላይ ፍላይት አርጋችሁ ሰው ያወቃችሁ ሰዎች የመጀመሪያ ቀኔ የደነገጥኩበት ጉዳይ አይደለም። እኔ አብሮኝ ያለው ልጅ ደግሞ ከኔ በላይ እንደነገጠበት ማለት አውሮፕላን ውስጥ ገብተን አውሮፕላኑ ካለበት በአንድ ብድግ ብሎ ቢሄድ መስሎን ለካ አይደለም። በጎማ ይሄድ ይሄድ ይሄድና በጎማ ሲሄድ ደግሞ ሊንገራችሁ መኪና እንደው በአራት በኩል ባለው ይሄዳል። እሱ ግን በሶስት ይሄዳል። ገና ቀንሶ ሚበራ ይመስልም በጎማ ሲሄድ መብረሩ ግን አይቀርም። አልገባችሁም? ተገባለው ሰው ጨበጠርኩና አውሮፕላን በጎማ ሲሄድ በሉስኪ የሚበራ ይመስልም በሉስኪ ይበራል ግን በሉስኪ አውሮፕላን ላይ በሉስኪ ጎማ ብቻ ሳይሆን ክንፍም አለበት በሉስኪ። ሃሌሉያ
ግን ይላችሁ ከአሮፕላን ሊነሳ ከመሬት ሊላቀቅ ከግራቪቲ ሊላቀቅ ሲሆን ከባድ ጥዋት ይጮሃል ከባድ ሁኔታ ይንደረደራል ይንቀጠቀጣል የሚሆንና ግን ከፍ ያለ ይጀምራል ከፍ ያለ ይመጀምራል መሬት ተስፋ እየቆረጠ ግራቪቲ አቅም ያጠ የሱ ከፍታ እየጨመረ 40 ሺህ ጫማ ላይ ሲደርስ ግን ኖርማል ይሆናል ለጥ ይላል ኦፕሬተሮቹ እንደዚህ ይላሉ አሁን ቀበቷችሁ መፍታት ትችላላችሁ ኮምፒውተሮቻችሁንም መክፈት ትችላላችሁ ምግቦቻችሁንም መብላት ትችላላችሁ ትባላላችሁ 40 ሺህ ጫማ ላይ ሲደርስ አንድ ሶጁን ከፍ ካረገ እንደዚህ ይላሉ የዝቅታና የበታችነት የተመታዩን እያክዳናለን በየተገጠበልን መንፈሳዊ ክንፋለር ከፍ ብለን እንበራለን አንድ ሰው ቀኝ እጁን ከፍ አድርጎ ከፍ ብዬ ይበራለሁ በሉስ ምን ሆኘ ዝቅ ብለው ከፍ ብለ እንዲህ ብዬ ሊባርክ የእግዚአብሔር ሰው እጁን ከፍ አድርግ ከነ መዝሙር ከነ ስብከት ከነ ልጆች ከነ ትዳር ከነ ነገር ከነ ቅባት የምስብስባቶች ሁሉ የተቋረጡ ይሆኑ ከፍ ብለ መብረር ባለም ላይ ከፍ ብለ መብረር ይሆነልህ አሜን አትልም አትሰው ማሾባራ ሲካቦ ሃሌሉያ ኢየሱስ ሲመጣ እንደዚህ ከፍንላል አሜን አሜን እሺ የሰዓት ጉዳይ ሆነብኝ አሁን የተገኘነው ያነበብነው የማንን መጽሐፍ ነው ንገሩኝ ያዋራን መጽሐፍ ባለፈው የሆነ ጊዜ ላይ ከ20 ምዕራፍ ጀምሬ ረጅምና ሰፊ ያሰበኩበትን ቀን አስተውሰዋለሁ አሁን ይሄን ያዋራን መጽሐፍ የጻፈው ሉቃስ ሐኪሙ ሉቃስ ጋይዛ ወገን የሆነው ነገር ግን በእግዚአብሔር የተመረጠ ይህ ሰው ከጳውሎስ ጋር ረጅም ግንኙነት ያለው መጽሐፉ በጣም ትኩረት የተሰጠ መጽሐፍ በአዲስ ኪዳን ላይ ሐዋርያ ሥራ የሚባል መጽሐፍ ባይኖር መጽሐፍ ቅዱስ አንገት የሌለ ሰው ይመስላል እስኪባል ድረስ ገናና መጽሐፍ ነው በአዲስ ኪዳን ላይ የሚገኝ ደግሞ ብቸኛ የታሪክ መጽሐፍ ነው ይህ ቤተክርስቲያን ከተመሰረተች በኋላ እንዴት እንደተጓዘች አብዞም በ30 አመት ውስጥ ላይ የነበራትን ታሪክ በሚገርም ሁኔታ የሚተርክ መጽሐፍ ነው ይህ ሉቃስ የመጀመሪያ ክፍሉን በሉቃስ ወንጌል በወንጌል ስም ተሰይሞ ለቴዎፍሎስ ለኦሮም በሚኖረው ለአንድ ባለስልጣን በጻፈው መጽሐፍ ላይ ስሙ የመጀመሪያ መግቢያ ለራሱ ቴዎፍሎስ ሆይ ብሎ አክብሮ ይቀጥላል የሚገርማችሁ ስለዚህ መጽሐፍ በደንብ ሁሉንም ነገር ባብራራውላችሁ ደስ ባለኝ ነበር ቅድም እንደነገርኳችሁ ግዜ ስለሚገድበኝ ግን ውስን ሐሳቦችን ላውራችኋለሁ ቤተክርስቲያን እንዴት እንደሄደች ቤተክርስቲያን እንዴት እንደሰፋች በደንብ ያብራራል አብሶም በዚህ መጽሐፍ ላይ የሚገለጡ ነገሮች አሉ መስፋት መብዛት መውረስ መስፋት መብዛት መውረስ አርሰማችሁ የሰማ ላልሰማ ያሰማ አጠገባለው ሰው ጨበጥ አርግና በዚህ መጽሐፍ በሉስክ መስፋት በሉስክ መብዛት በሉስክ መውረስ በሉስክ አንድ ሰው ያላወቀ ካለ እኔ ነግረዋለሁ ቤተክርስቲያን በዚህ ኃይል የታጨቀች ነች ቤተክርስቲያን ከነዚህ ሶስቱም ኃይል ማስተጓጎል አይችላት ሰይጣንም አይችልም በቤተክርስቲያን አውዞም በሐዋርያ ሥራ ላይ የሚተነተረው ቤተክርስቲያን በዚህ ኃይል እየተሞላ ነው በምን በመስፋት ኦ በመስፋት አሜን አሜን በመብዛት አሜን አሜን በመውረስ እስኪ ከኔ ጋር መስፋት በሉስ እስኪ መብዛት በሉስ እስኪ መውረስ በሉስ የሚፈልግ ሰው አለ የሚፈልግ ሰው አለ ያሳነሰ ይመታ መስፋት ይሁንልህ ያጣበበ ይመታ መስፋት ይሁንልህ ያ አንድ ሰው አሜን ይበልስክ ፈጥሮ የፈጠረ ይመታ ጫኖች ይፍረሱ መስፋት ይሁንልህ መብዛት ይሁንልህ መውረስ ይሁንልህ በሐዋርያ ሥራ የሚገኘው ቤተክርስቲያን በእነዚህ ኃይሎች ናቸው ይሄን እየሰፉ አንድ መስፋት ማለት ምን ማለት ነው የመጀመሪያ የሆነ ሰባኪ ይሰብካል ኢየሱስ አዲላል ብሎ ሲሰብክ አንተ ለኢየሱስ ገደል ግባ ተብሎ በሳምንቱ ላይ ደግሞ በአራቱ መጣጫ ብዙዎች ኢየሱስ አዲላል ኢየሱስ አዲላል ባለፈው የሆነ ተቆራኔ የሆነ ማይረባ ልጅ ተናገረው ቃል ደግሞ በዛ ማለት ይላል ተላት ደግሞ ህዝብ ያወራል ኢየሱስ አዲላል እስኪ አሜን አሜን የሆነ ግለሰቦች ሲቆጥሩ የነበሩ ሰዎች አሁን ግለሰቦችን ሰው ቸርቾችን መቁጠር ጀመሩ
ከኬንያ ነብያት ሰማችሁ? በሶስተኛ ቀን ነሳው ብሎ ተነሳ።
በየጊዜ በወንጌል ቢስም እነሱ አጭበርባሪዎች በኢየሱስ ስም ይራቁ። ምን ነው ካላችሁ አሜን በሉስ። በወንጌል ሽፋን የሚነሱ ይሄ ወንጌል ንጹህ ወንጌል እንዳናገለግል እንቅፋት የሚሆኑ ሰዎች እግዚአብሔር ወደ ጥግ ያቀርባቸው። ኢየሱስን ይያለ እኔ ባለፈው የገረመኝ ፋሲካ ወቅት ላይ ኢየሱስን ይያለ እንዴት ነው ነብይ ኢየሱስ ታይፎይድ የሚያመውላ ደግሞ ኢየሱስን ይያለ እኔ የገረመኝ አንዳንድ ጊዜ በወንጌል ሽፋን ሰዎች የሚይዙት ጥቅ አመጻ ሰማይ እንዴት እንደሚቆጣባቸው። አንድ ቀን ይመጣል ተራራው ደግብኝ ይላል ሸለቆው ውሰደኝ ይላል ጎርፎው ውሰደኝ ይላል። አንድ ቀን ይመጣል ለምን ከተባለ ኢየሱስ ያልፈቀደው ፕሮግራም ስለጥቷል ሜጀር ይላል አንዳንዱ ጄኔራል ከዚህ ሁሉ መከላከያ ገብቶ ለምን እንደው ያስፈባ ፖስት ይሻለው ነበርኩ ሜጀር ጄኔራል ነብይ ከመባል እዛ ጋር ደረስክ ከደረስ ሜጀር ጀነራል ብራኑ ቱ ለሚባል ይችላል የለለ ዓለም ላይ ይገባል ጥግ ይዛል። አሁን ኢትዮጵያ ላይ የተጀመረ ሜጀርነት በኢየሱስ ወደ ኔጋቲቭ ይገባል። አንተ ሰው አሜን በለ በኢየሱስ። የምን ሜጀር ነህ የምን ማይነር ነህ አይሻልም አምባሳደር እኛ አገልጋዮች ነን አጠገባለሁ ሰው ለካርግና አገልጋይ ነህ በሉስኪ የኢየሱስን በሉስኪ ሞትና ትንሣኤ ትናገራለ ብሎ ኬንያ ላይ ነው የገረመኝ ኢየሱስ ነኝ አለ ሰውቱን ሸወዳቸው መቼም ሰው ለመሽውት ዝግጁ ነው ለዘም አፍሪካው አፍሪካው ይቀን ነው ብልጥብ ነው ተቀራቀሉብን ነው ቀራላችሁ ስልኬ መጨረሻ 30 ነው ደውሉልኝ ኢየሱስ ነኝ ብሎ ብዙ ሰዎች በተከተሉበት ፋሲካ ይደርስ እኔ ግን ተከታዮቹ ተመቹ አንተ ኢየሱስ ከሆንክ በቃ እንሰግናለን ሞተ መንደሳት አለ ወራ ተመቹ ተከታዮቹ እንሰግናለን ገርፈን ጨጥቀጠን በታሪኩ መሰረት እንቀብርህና ሶስተኛ ቀን አን ሁለት ያለን እንጠብቃለን ከተነሰገ እንቀብራለን ከዛ ለፖሊስ ደወለ አረ ሊገሉኝ ነው ለምን ለመጀመረ ኢየሱስ ሆነ ኢየሱስ ሊገሉኝ ነው ብሎ ነው ለፖሊስ ደውላ ኢየሱስ ቆንዲ ነው አለው ለጋሉ ነው ብሎ አይደለም ለፖሊስ የደወለው እነሱን ታዋቸው እነን ያዙልኝ ያለው ኦ ለጋሉ ነው ብሎ የሚደውል ኢየሱስ አይደለም ለኛ ያለው እነሱን ታዋቸው እነን ምን አርጉኝ የወለጋ ነብይ ደግሞ ደገመው የወለጋ ነብይማ ዘለቀ አይደለም በዛ ወለጋ አካባቢ አንዱ ብድግ አለ በነገራችን ላይ ወንጌል ያብ ካበባባቸው መንደሮች አንዱ ሆነ ሳለ እንደ አይነት አመጻኛም ደሞ ተከለከሉበት ወለጋ ላይ አንዱ ነብይ ነው ብሎ ተነሳና አሁን ኢየሱስ ሆኛለሁ አለ ከዛስ ቀበሩኝና እነሳለሁ አለ ቀበሩት በቃ ቀበሩታ እና ምን አረጉት ታረ ምን ያርጉ ከተል ቀበሩት ደሞ 3 ቀን የደረሰው ሬሳ አነሳለሁ ብሎ ጀመራል ተነስላለ ተነስል ሬሳ አራተዋ ግን ተበጅቶኛል አይደለሰም አለ እነን ገላጭ ታምራቶች የሚፈጸሙ ለኛ ዘና ለማረክ ኮሜዲን አይደሉም የእግዚአብሔርን ሐሳብ የሚፈጽም ከሆነ ታምር ይሰራል የእግዚአብሔርን ዓላማ የማይፈጽም ከሆነ ታምራት የለም ታምራት ለእግዚአብሔር የመጀመረው በኢትዮጵያ ቢጀምር እንዳይመስል አንዳንድ ሰዎች ሰነፍ ናቸው እግዚአብሔር ታምራትን መስራት የሚጀምረው የሆነ ቸርች ገና አሁን ይመስላቸው እግዚአብሔር በሰማይ በመድር ድንቅና ታምራት የሚያደርግ አምላክ መሆኑ ገና አልገባቸው የኢየሱስ ክርስቶስ ሞትና ትንሣኤ በዚህ መጽሐፍ ገኖ ይታያል። ሃሌሉያ ኢየሱስ ሞተዋል ከዘስ አቤት ታላቅ ነው ይሄ ነገር በእናንተ በነገራችን ይሄ ነገር ለእናንተ በደንብ ባይገባ ይሄ ነገር ለማን እንደሚገባ ልንገራችሁ ለኔ አይነቱ ኃጢያተኛ በደንብ ለኔ አይነቱ ደካማ ሰው በደንብ ይገባዋል ለኔ አይነቱ አቅም ለሌለው ሰው ለኔ አይነቱ ተስፋ ለቆረጠው ለኔ አይነቱ ድሮ ሳይጮ ሶስት ለካዶ ለኔ አይነቱ ለጴጥሮስ አይነቱ ይገባዋል ለምን እንደሆነ ታውቃለህ ይመስለኛል ኢየሱስ ተነስተዋል ሲባል ለሌላ ሐዋርያትና ለጴጥሮስ እኩል አይገባም ለምን ጴጥሮስ ኢየሱስ ተነስተዋል ሲባል ያችን ነገር ይጓጓታል ያችን ነገር ይፈልጋታል ለምን ኢየሱስ ሆይ ሶስት ጊዜ መካደ እውነት ነው የካልኩ ግን ከልቤ አይደለም እባክህ ይቅርበኝ ብሎ ቢያንስ ይቅርታ የሚጠይቅ ሰዓት የሚናፍቀው ልዩ ስሜት የሚሰማ ሰው ነው ማን ጴጥሮስ ለሌላ ሰው ኖርማል ነው ለጴጥሮስ ግን ይለይበታል አሜን ጮሃ አሜን አትለም ወይ
አንቺ ጃችሁን ከፈርጉና ኢየሱስ ተነስተልኛል ወለስኪ ለዚህ ቆሮ ጴጥሮስ ከማንም ቀድሞ ወደ መቃብር ይሮጣ ተዘላችኋል ኢየሱስ ተነስተዋል ብሎ ሴቶቹ አወሩ አይደል ሲያወሩ ቀድሞ ይሮጣ ወደ መቃብሩ ማን ይሮጣ አዎ ለብር ከተባለ ይለይብኛል ይለይብኛል ብለ ይሸምላላ ሌሎቹ ኖርማል ነበሩ እኔ ግን ሶስቴ ካድኩ በደልኛ ነኝ ተነስተ ካገኘውማ ቢያንስ እናዘዝልሃለሁ የካድኩ ከልቤ እንደሌለ ነግራለሁ ለማለት ይፈልጋል ኦ ያብኖ ታይም ሌላ በዚህ ክፍል ላይ ገኖ የሚታየው የመንፈስ ቅዱስ ኃይል ነው የምን አይ የመንፈስ ቅዱስ ኃይል ኦ 5 ሚኒት ኦንሊ የመንፈስ ቅዱስ ኃይል እንዶ አንዳንዶቹ እንዲላሉ ለምንድን ነው ሐዋርያ ሥራ የሚባለው የመንፈስ ቅዱስ ሥራ ለምን አይባልም ይላል ብሎ ምን ያግራ እንደ ነገር ይስማማል የሐዋርያ ሥራ ሲባል እግዚአብሔር ተሳትፎበታል መንፈስ ቅዱስ በሁለተኛ ምዕራፍ ላይ ወረደ አይደለ ኢየሱስ ከሞት ከተነሳ በኋላ በምድር ላይ ስንት ቀን ነው የተመላለሰው 40 ቀን ጎበዞች ኢየሱስ በዚህ ምድር ላይ 40 ቀን በአካል ሲመላለስ ነበር ከትንሳኤ በኋላ በኃይል ተሞልቶ ሃሌሉያ በኃይል ተሞልቶ በክብር ተሞልቶ 40 ቀን ከጨረሰ በኋላ ወደ ሰማይ አረገ እያረገ ግን እንዲብሏቸዋል ኃይል እስክትቀበሉ ድረስ የት ቆዩ በኢየሩሳሌም ትቆዩ ተባለ ኃይል ተባለው የማብራት ቻርጅ አይደለም ኤርፓ አይደለም የኔ የሚሰጠው ሰማይ ይህን ኃይል እስኪቀበሉ በኢየሩሳሌም መቆያ ተነበረባቸው ስንት ቀን ቆዩ 10 ቀን 10 ቀን በኢየሩሳሌም ላይ በጾምና በጸሎት በአንድ ልብ እየጸለዩ ሳሉ 10ኛ ቀን ያ ማለት 50ኛ ቀን በነገራችን ለልንገራችሁ ከኔ ጋር ናችሁ እስኪ እየሰማ ያለ ሰው ዘመናችሁ የተባረከ ይሁን አው በደንብ እየሰማችሁ አሁን ማውሮ ነገር በትኩረት ስወዳችሁ በፍቅር የኢየሱስ ክርስቶስ ሞት የኢየሱስ ክርስቶስ ትንሳኤ እንደዚሁ የመንፈስ ቅዱስ መውረድ በአል ላይ በአል እየተደራረበ ነው አሜን ደግማለሁ ለምሳሌ የኢየሱስ ሞት የተደረበ ድርብ ባሉ ምን ማለታችሁ ነው ይሄን ማለት ፋሲካ ላይ ነው የሞተው መቼ ነው የሞተው ኢየሱስ መቼ ነው የሞተው ፋሲካ ደግሞ ሲጀመር ፕሮግራም ነው ሲጀመር በአል ነው የተጀመረ ከግብጽ ባወጡበት ጊዜ የተጀመረ በአል ነው በቂጣ በዓል ላይ ነው በግ በሚታረድበት በዓል ነው የፋሲካችንን ያንን በዓል ኢየሱስ ታርዶ ያከበረ ይህም ሳያንስ የመንፈስ ቅዱስ የወረደበት ቀን በደም ስሙኝ መንፈስ ቅዱስ የወረደበት ቀን አይሁዶች በዓለ 50 ብሎ የሚጠብቁት ቀን ነው ምን ማለት ነው ከፋሲካ በኋላ የሚቆጠር ቀን አለ 50 ቀን ይቆጠራል ታቆጥሮ የሚከበር በዓል አለ በዚህኛው በዓል ላይ ደግሞ ሌላ በዓል ተደረበ የትኛው በዓል ተደረበ የመንፈስ ቅዱስ መውረድ እስኪ አንድ ሰው አሜን አሜን አንድ በጎ ሰው ካለ እጁ ከፍ አድርጎ ይተባበረኝ እንብዬ ልባርክ ከዚህ በኋላ ኃይልና ኃይል እየተጨመረ ማገልገል ይሆነል ኃይልና ኃይል ይጨመረል አ ማሮሽ ካሲካፋናቶ መንፈስ ቅዱስ ወረደ እኔ የሚገርመኝ ቆይ ምራፉ ለት ላይ እንደዚህ አይደል ምለው ባላምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብሮ ሳሉ ምን ሆነ ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምጽ መጣ ተቀምጦ የነበሩበትን ቤት ሁሉ ምን አረገው ሞላው እንደ እሳትም የተከፋፈሉ ምኖች ሊሳኖች ምን ሆኗቸው ታዩአቸው ሊሳኖች ብላችሁ ታዩአቸው ሲባል አንድ ምን ተቀም ነገር አለ አዲስ መደበኛ ትርጉም ይሄን በጣም ከፍ አድርጎ ይናገራል አዲስ መደበኛ ትርጉም እንደዚህ ይላል የእሳት ምላሶች ታዩአቸው ይላል አሜን ወይ ሰው ይላል ከኔ ጋር ናችሁ ሰላም ናችሁ እስኪ አንድ ሰው ቀንጅቱን ከፍ አድርጎ ዛሬ በሉ እስኪ የእግዚአብሔርን ክብር አያለው በሉ እስኪ ድንገት እንደው አዲስ ትርጉም የያዘ ሰው የለም ስልካችሁ ላይ ያለው ስታው አርጉና ነካ አርጋችሁ እስኪ አዲስ ትርጉም አንብቡ እንዴ ነው የሚለው የእሳት ምላሶች የምን ምላሶች በጌታ በኢየሱስም ከዚህ በኋላ የጎረቤት ምላስ ሳይሆን የክብር ምላስ ይታያችሁ እንዴ
እግዚአብሔር ይባርካችሁ። ከዚህ በኋላ የሆነ የከበረ ነገር ይታያችሁ። እስኪ አንድ ሰው አሜን አሜን። ሃሌሉያ። የእሳት ምላስ ታዩአችሁ ለሁሉም ይታያል። እንዴ እንደዚህ ላይ ያ የእሳት ምላስ ተቀመጠባችሁ። እስኪ አሜን አሜን። ማርቆስ ብቻው ነው ዛሬ የተባረከው ነው ሌሎች ተባረኩበት። ቀጅጃችሁን ከፋሉ። እስኪ ዛሬ በሉስኪ አንድ ልዩ ክብር አያለው በሉስኪ። ያመነ ሰው ጮሆ አሜን ይበላ። ሃሌሉያ። የመንፈስ ቅዱስ በኃይል እንደሰራ ጌታ ይባረክ። በቀጣዩ ስመጣ ሊሾ እናረጋለን ተራዙ አሜን። ባላስ ተብግልና ሶስተኛ ተዋናነ ካላት በደንብ የተገለጡ ሐዋርያት ናቸው። አራተኛ ቤተክርስቲያን፣ አምስተኛ አይሁድና አይዛብ ናቸው። ሲጨርስ አምስት ነገር ነገርኳችሁ። በዚህ መጽሐፍ ተዋና የሆኑት የኢየሱስን ሞትና ትንሣኤ ትንሽ ቆም ብዬ አውረው፣ መንፈስ ቅዱስን ትንሽ ቆም ብዬ አውረው፣ ሶስተኛ ሐዋርያት ናቸው፣ አራተኛ ቤተክርስቲያን፣ አምስተኛ አይሁድና አይዛብ። በነገራችን ላይ አይሁድና አይዛብ እዚህ ውስጥ ላይ የተገኙ በሁለት ነው። ችግር ፈጣሪነት አይዛብም አይሁድም በቤተ ክርስቲያን ላይ በችግር ፈጣሪነት በጣም በደም ተይተዋል። ክዳን አላቸው ህዝብም ክዳን የሌላቸው ህዝብም ቤተ ክርስቲያን ላይ እኩል ነው ችግር የፈጠሩ። ሐዋርያትን ያሰቃዩአቸው አይሁዶች ናቸው። ሐዋርያትን ያሰቃዩአቸው አይዛቦች ናቸው። ቤተ ክርስቲያን በችግር ፈጣሪነት አካል ላይ እንዲህ ነው የሚሄደው። ሁልጊዜ ችግር ፈጣሪ ሰው ቤተ ክርስቲያን ላይ አለ። በችግሩ ተባጋጅ ሰው አለ። በችግሩ ላይ መፍትሄ ሰጪ ከሰማይ አለ። ይሄን ነገር እርግጠኛ ሆናችሁ ኑሩ። በቤተ ክርስቲያን ስትኖሩ ችግር ፈጣሪ አካል ችግር ተባካች አካል እግዚአብሔር አዘጋጃል። ቀጥሎ ደግሞ የችግር መፍትሄ እግዚአብሔር ከሰማይ ይህ ማለት የቤተ ክርስቲያን አካልና ታሪካዊ መሰረቷ ይሄ ነው። አይሁዶችና አይዛ በቤተ ክርስቲያን ላይ ችግር ፈጣሪዎች ነበሩ። ችግር ሲፈጥሩ እንደ ጳውሎስ የችግር ተመጓጆች ነበሩ። ከዛ ደግሞ እግዚአብሔር የችግሩ መፍትሄ ሰጪ ነበር። በደንብ አጠገባለሁ ሰው አሁን ለዚህ እኮ ነው ብዙ ሰዎች ትንሽ ችግር ሲፈጠር ግራ ቢገባቸው አጠገባለሁ ሰው ጨበጣ ነው ከኔ ጋር የወደቀስም ከዛ ነው አጠገባለሁ ሰው ጨበጣ አድርጉና ቤተ ክርስቲያን ነው እስኪ አንዱ ችግር ፈጣሪ አንዱ ተሟጋች እግዚአብሔር መፍትሄ ሰጪ ይሄ ነገር በሉ እስኪ የቤተ ክርስቲያን አካል ዋሎ አሁን የነገርኳችሁ ልቦለድ አይደለም መጽሐፉ የምነግራችሁ ሪያሊቲ ስለዚህ አምስቱም ተዋናዮች ሲያወራ ወደ ክፍሉና ወደ ቁጥር 11 እሱን ብቻ በፍጥነት አውጪ ይችላል። ማን ይመጣል ብዬ ሰበኩላችሁ? ማን ይመጣል ብዬ ስለ መጻፎች ነገር ካረኩላችሁ ኢየሱስ ይመጣል ስል ሁለትና ሶስት ነገር በፍጥነት ላውራና ልጨርስ። የመጀመሪያ ኢየሱስ ሲመጣ ታላቁ ተስፋችን ይፈጸማል። ዋው! ታላቁ ተስፋችን ምን ይሆናል? እኛ ተስፋ አለን። ተስፋችንም ሰማይ መድረስ ነው። ተስፋችንም ኢየሱስን መቀበል ነው። ሁለተኛ ተስፋችን ሰማይና ምድር በእግዚአብሔር መንግሥት ብቻ ይገዛል። አሜን በሏ። ኢየሱስ ሲመጣ ሰማይም ምድርም በማርግ መንግሥት ብቻ ይገዛል። አሁን በዚህ ምድር ላይ የእግዚአብሔር መንግሥት ብቻ አይደለም የሰይጣን መንግሥት አለ። ለዚህ ነው የምንሰቃየው። ለዚህ ነው የምንቸገረው። ሶስተኛና የመጨረሻ ኢየሱስ ሲመጣ የሰይጣን መንግስት ለዘላለም ያበቃለት። ሶስት ነገሮችን ተናገርኩና ስብከት ጨረስኩ። ምን ብዬ ኢየሱስ ሲመጣ ታላቁ ተስፋችን ይፈጸማል። ታላቁ ተስፋችን ስል በዚህ ውስጥ ነጥብ ይሰጥ ባብራራላችሁ ባወራው በሰበኩ ማልጨርስ ብዙ ነገር አለ። በዚህ ታላቁ ተስፋ ውስጥ ላይ ጨመረ ያበቃለት። ኤፕሲን ገባ አስር ገባ የሚባል ነገር ያበቃለት። ዘይት ስንት ነው ሸማቾች የሚባል ነገር ያበቃለት። ክራው ደረሰ የሚባል ነገር ያበቃል። እንዴት ምን አባቴ ሊሆን በዓል ደረሰ የሚባል ነገር ያበቃል። ሁለት እጃቸውን ከፍ አድርጉ ከኔ ጋር ቀኖች ወደ እግዚአብሔር መንግስት እያያችሁ እስኪ ጌታ ሆይ በሉ እስኪ እጠብቅሃለሁ ቶሎ ናልኝ በሉ እስኪ ማራናታ በሉ እስኪ ይሄ ቀን ነው ልናፍቀን የሚገባ ይሄ ቀን ሊቋቋ ነው የሚከፈል ይሄ ቀን ውስጣችን ሊስብ የሚከፈል
ኢየሱስ ሲመጣ ሰማይንም ምድርንም የሚገዛ አንድ መንግስት ብቻ ይሆናል። የእግዚአብሔር መንግስት መንግስት ተምጣ የምልቃል ተፈጸመ። የመጨረሻ ደግሞ እየነገርኳችኋለሁ የሰይጣን መንግስት ለዘላለም ይኖራል። ያበቃለትና ወደ ተፈረደበት ይገባል። እስኪ ከኔ ጋር ቀኝ እጃችሁን ከፍ አድርጉና ሶስት ጊዜ ኢየሱስ ይመጣል በሉ እስኪ። ስለዚህ ታዲያ ኢየሱስ ይመጣል ብለህ ትለቀናለህ ወይስ ታዲያ ለመምጫው ምን እናድርካላችሁ? እንዲያደርጉ ስለሚመጣ ሁሉ ጊዜ እንደሚመጣ አስቡ። መቼ እንደሚመጣ ታውቁ። ድንገት እንደሚመጣ አስቡ። ሁሉም ተዘጋጁ። ምን አይነት ዝግጅት? ንስሐ መግባት፣ ኃጢአት ላይ ልትወድቁ፣ ስህተት ልትሰሩ፣ ልታበላሹ፣ የሆነ ነገር ሊገጥማችሁ ይችላል። ለዚህ መፍትሄ ምንም የለም። መጽሐፍ ቅዱስ ላይ አንድ ኃጢአተኛው የተቀመጠው መፍትሄ ንስሐ ነው። ለኃጢአት የተቀመጠ መፍትሄ ሞት ነው። በነገራችን ላይ ኃጢአትን ይቀጣል፣ ኃጢአተኛውን ግን ኢየሱስ በደሙ ነፃ ያወጣል። እስኪ አሜን አሜን። እንዲህ ነው። ለአንድ ሰው ኃጢአት ለሰራ ሰው ሰማይ ምሕረት ሲያደርግለት ኃጢአትን ቀጥተዋል፣ በምሕረቱ ኃጢአተኛውን ነፃ አውጥተዋል በደሙ። ስለዚህ ኢየሱስ ስለሚመጣ ሁሉ ጊዜ እናስበው፣ እንዘጋጅ፣ ንስሐ እንግባ፣ እናገልግል። እግዚአብሔር ለዘላለም ይባርክ። ኢየሱስ ይመጣል። ቆመን እንጸልይ። የጠበኩት ጌታ ድንገት ይመጣል፣ ድንገት ይመጣል፣ እሰይ ድንገት ይመጣል፣ ሁሉን ይለውጣል። የጠበኩት ጌታ ድንገት ይመጣል፣ ድንገት ይመጣል፣ እሰይ ድንገት ይመጣል፣ ሁሉን ውብ ያደርጋል። የጠበኩት ጌታ በሉ እስኪ። የጠበኩት ጌታ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ እሰይ ድንገት ይመጣል፣ ሁሉን ውብ ያደርጋል። ዞር በል ጠላቴ አትነዝንዘይ፣ ዞር በልልኝ መቼም ረሳኝ ነው እግዚአብሔር አባቴ ሆነኝ ስንቱን አልፋለው እግዚአብሔር በጀርባው አጥሎኝ አሁንም ታማኝ ነው የኔ ጌታ ፈጥሮ ሊረዳኝ አልተውም ብሎ ተናግሮኛል። እንደሱ እውነተኛ የት ይገኛል? እንደሱ እውነተኛ የት ይገኛል? ያስጨበጠኝን ቃል ይዘል ነው በቃሉም ይገኛል። አምነዋለው በቃሉም ይገኛል። ድንገት ይመጣል፣ ድንገት ይመጣል፣ እሰይ ድንገት ይመጣል ሁሉም